ነገን ደም ሰብንበት ቦታን የወገን ደም ከንቱ እንዳይፈስ ሰብንበት ቦታን ድንደር የማሽከርከር ብቃት ልዱ የበላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳ ቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ ሀገራችን ኢትዮጵያ የመንገድ ላይ ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ዜጎች ከቤታቸው በሰላም ወጥተው በሰላም እንዳይመለሱ በማድረግ ትልቅ ፈተና እየሆነ ይገኛል። ይህ አደጋ የዜጎችን ህይወት ከመንጠቅ ባሻገር የመንግስት መሰረተ ልማትን ጨምሮ ግለሰቦች ለፍተውና ደክመው ያፈሩትን ንብረታቸውን በማውደም በሀገሪቱ ኢኮኖሚ ላይ ከፍተኛ ጫና እያስከተለ ይገኛል። ታዲያ ይህን አደጋ እንዳይደርስ ለመቆጣጠር ሲባል ሌት ተቀን መንገድ ላይ ቆመው የሚያስተናብሩ የትራፊክ ፖሊስ አባላትን ጨምሮ ዜጎች ላይ ከተሽከርካሪ የሚወጣ በካይ ጭስ በጤናቸው ላይ ከፍተኛ ጉዳት እያደረሰ ይገኛል። የዓለም የጤና ድርጅት ባወጣው መረጃ መሰረት በዓለም ላይ ከሚኖሩት 7 ቢሊዮን ህዝብ መካከል ወደ 8 ሚሊዮን ዜጎች በዚህ አየር ብክለት ጉዳት ይደርስባቸዋል። በሀገራችን ኢትዮጵያም ያረጁና ያገለገሉ ተሽከርካሪዎች መበራከት፣ የነዳጅ ጥራት ዝቅተኛ መሆን፣ የሞተር አልባና የብዙሃን ትራንስፖርት አለመስፋፋት ለአየር ብክለት መጨመር እንደ ምክንያት ይጠቀሳሉ። ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በዛሬው ቅኝታችን በኢንተርኮንቲኔንታል ሆቴል በተደረገ ውይይት የአየር ጥራትን ለማረጋገጥና የአየር ብክለትን ለመቀነስ ለማህበረሰቡ ንጹህና ጤናማ አካባቢ እንፍጠር በሚል መሪ ቃል በተዘጋጀው መድረክ ላይ የፌዴራል መንገዶች ባለስልጣንን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላት ጋር በተደረገ ውይይት ላይ በመገኘት ለአየር ብክለት ምክንያት የሆኑና እንደ መፍትሄ የተቀመጡ እንዲሁም ተያያዥ ጉዳዮችን በተመለከተ አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የውይይቱ ዓላማ የዜጎችን ጤና ከጊዜ ወደ ጊዜ እየጎዳ ያለውን የተሽከርካሪዎች በካይ ጭስ አስከፊነት ለህብረተሰቡ ግንዛቤ ለመስጠት ታቅዶ የተዘጋጀ መሆኑን የአካባቢ አየር ብክለት ዳይሬክተር ወይዘሮ ሙሉ ብርሃን ታሪኩና የፌዴራል ትራንስፖርት የመንገዶች ደህንነት ግንዛቤ ማስጨበጫ ዳይሬክተር ኃላፊ አቶ ዮሐንስ ለማ ተናግረዋል። በአካባቢው ያለውን መኪናዎች ወይም ደግሞ የተሽከርካሪ መኪናዎች ስለሚበዙ ከነሱ በጣም ኢሚሽን ስለሚወጣ የአካባቢ ብክለት ሊያስከትል ይችላል። ስለዚህ ይሄ ብክለት ሲባል በአየር ብክለት ዙሪያ ነው አሁን ግንዛቤ እየተሰጠ ያለው። በአየር ብክለት ዙሪያ ብዙ መነሻዎች እናገኛለን። ለምሳሌ በመኪና የሚወጣው ጭስ ኦፕን በርኒንግ አለ፣ ዝም ብሎ የሚቃጠል ከቤት የሚሰሩት ነገሮች ይኖራሉ። ብዙ ነገሮች ሊኖሩ ይችላሉ። ከኢንዱስትሪዎች ሊኖር ይችላል። ከብዙ ነገሮች ይሄ ደግሞ ሰፊ ከተማ ስለሆነ ሌላ ቦታ የለም ሳይሆን ያሌለ ሳይሆን አዲስ አበባ ላይ በጣም ሰፊ የሆነ ከተማ ስለሆነ መኪና ይበዛበታል። ከመኪናም አልፎ ብዙ ነገሮች የሚሰራበት አካባቢ ነው፣ ኢንዱስትሪዎችም አሉ። ስለዚህ ይሄ ተጠራቅሞ የአየር ብክለትን ሊያመጣ ይችላል። ስለዚህ በዚህ ዙሪያ ባለድርሻ አካላትና የሚመለከታቸውን ባለድርሻ አካላቶች ከኛም ኮሚሽን መስሪያ ቤት ይሄ በካይ ጋዞች የተባሉት እንዴት ልንቀንስ እንችላለን የሚል መርህ ይዘን ነው አሁን ይሄን ልናደርግ የመጣ ነው። በዋናነት እንግዲህ ይሄ ፕሮግራም ታሳቢ ያደረገው ነገር ከካርበን ልቀት ጋር በተገናኘ የተለያዩ ባለድርሻ አካላት ምንድን ነው መስራት ያለባቸው፣ እንዴት ነው መፈጸም ያለባቸው፣ እንዴት ባለ ሁኔታ መቀናጀት ይኖርብናል፣ ቴክኖሎጂዎችን እንዴት መጠቀም አለብን የሚለውን ነገር ታሳቢ በማድረግ በኋላ ላይም ደግሞ እንግዲህ ከካርበን ልቀት ነፃ የሆነ ወይም ያልተበከለ
እንቅስቃሴ እንዲኖር ከማስቻል አኳያ ባለድርሻ አካላት የተገናኘንበት መድረክ ነው። ከተሽከርካሪዎች የሚወጣው በካይ ጽስ ሁሉንም የህብረተሰብ ክፍል የሚጎዳ ቢሆንም የተሽከርካሪ አደጋ እንዳይደርስ ሌት ተቀን መንገድ ላይ ቆመው የሚያስተናብሩ የትራፊክ ፖሊስ አባላትን እጅጉን እየጎዳቸው መሆኑን ያነጋገርናቸው አካላት ሀሳባቸውን አካፍለውናል። ትራፊክ ፖሊሶቻችን ስራ እንደሚታወቀው በአደባባይ ላይ ተሽከርካሪዎች በሚንቀሳቀሱበት ቦታ ላይ ነው ስራዎቻችን ያሉት። እነዚህ ስራዎች በምናከናውንበት ሰዓት ከሚታዩ ከሚፈጸሙ አሉታዊ ተጽዕኖቻችን መካከል አንዱ በተሽከርካሪ የሚደርስ ከጭሱ ጋር ተያይዞ የሚከሰቱ ችግሮች ናቸው። የትራፊክ ፖሊሶች በሚሰሩበት ሰዓት በተለይ በጣም ከባድ ተሽከርካሪ በምንላቸው ተሽከርካሪዎች ላይ የምናያቸው የተሽከርካሪ የጭስ ልቀት በጣም ከመጠን በላይ ይሆናል። እንደውም አንዳንድ ጊዜ አይደለም በተሽከርካሪው መተንፈሻ አካል ላይ አይደለም ሌላውን ተሽከርካሪ ለማየት በማይቻል በሚከለክል መልኩ በጣም ከፍተኛ ጭስ እያጨሱ የመንቀሳቀስ ሁኔታ በተሽከርካሪዎቻችን ላይ ይታያል። አንዳንድ ጊዜ ደግሞ ባለ ሁለት አቅጣጫ መንገድ ላይ ሆነን በምናስተናብርበት ሰዓት በዚህም በኩል የትራፊክ ፖሊሱ በጭስ ታፍኖ የሚውልበት ሁኔታ ነው ያለው። በዚህ ሰዓት በዚህ ወቅት ደግሞ ትራፊኩ ላይ የሚደርሰው ተጽዕኖ ከሌላው ማህበረሰብ በተለየ ሁኔታ በከፍተኛ ተጽዕኖ ውስጥ በከፍተኛ የጤና ቀውስ ውስጥ ያለ የሰራዊት አካል ነውና እዚህ አካባቢ ላይ በጣም ትኩረት ሊደረግበት ይገባል። የትራፊክ አባሎቻችንን ምን ያህል እየጎዳናቸው ነው የሚል አሽከርካሪዎች ታሳቢ ማድረግ ይሄንን ማስተካከል ይችላል። ባይዘዌ ተሽከርካሪዎቹ የቴክኒክ ብቃታቸውን በየለቱ የመከታተል እሱ ላይ በደንብ አሽከርካሪዎች የሚሰሩ ከሆነ ይሄ የጭስ ልቀት ይቀንሳል። ሁሉም ሊነካዋል። ነገር ግን ደግሞ በጎላ መልኩ ተጋላጭ ሆኖ የምናገኘው ደግሞ የትራፊክ አካሉ ነውና በጣም በከፍተኛ አደጋ በከፍተኛ የጤና ችግር ውስጥ ነው ያለው። ከዚህ ጋር ተያይዞ በርካታ አባሎቻችን በተለያየ ወቅት በሚሄዱበት ሰዓት የመተንፈሻ አካል ችግር ምልክቶች በብዛት ያለበት ይሄ ከመቆም ጋር ተያይዞ የመቆሚያ ይሄ ከቫሪኮስ ከምናምን ጋር ተያይዞ ያሉ ችግሮች በብዛት ነው አባሎቻችን ላይ ያሉብንና ይሄንን ደግሞ ህብረተሰቡ አሽከርካሪዎቻችን በህብረተሰቡ ላይ የምናስከትለው የጤና ቀውስ አለ የሚል ነገር ታሳቢ አድርገው ተሽከርካሪዎቻቸውን ብቃቱን በየጊዜው ማረጋገጥ የጭስ ልቀት በብዛት እንዳይኖር መስራት መቻል አለባቸው። ምናልባት እንግዲህ ከዚህ ከአየር ብክለት ጋር በተገናኘ ነፃ የሆነ ምንም አይነት የህብረተሰብ ክፍል የለም። ማንኛውም ተንቀሳቃሽ የሆነ ሰው የአሽከርካሪዎች ትራፊክ ፖሊሶቻችን እና ሌላውም የህብረተሰብ ክፍል ለዚህ የአየር ብክለት የተጋለጠ ነው። እንደዚሁ በትንሽ ምሳሌዎች ብናይ ባቡር ሀዲዱ የታጠረባቸውን ብረቶች ዞር ዞር ብለን ምስሎቹን ብናይ ምን እንደሚመስሉ በጭስ በቀላሉ ማየት የምንችለው ነገር ነው። በመንገዶቻችን አካባቢ ላይ ያሉ የተተከሉ ችግኞችንና ሌሎች እጽዋቶችን ብናይ ምን ያህል እንደተበከሉ የምናየው ነው። ሁላችንም ደግሞ በዛ አካባቢ ስለምንንቀሳቀስ ምናልባት በቀጥታ ራሳችን ላይ ወዲያው ልናየው ስላልቻለን ካልሆነ በስተቀር ሁላችንም ቪክቲም ነን። ይበልጥ ደግሞ አሽከርካሪዎች ትራፊክ ፖሊሶቻችን ተሽከርካሪዎች መሀል ላይ የሚውሉ እንደመሆናቸው መጠን ይበልጥ የተጋለጡ ናቸው ማለት ነው እና ያንን ሁሉ እንግዲህ ታሳቢ በማድረግ ለተለያየ በሽታም የሚያጋልጥ ነገር ስለሆነ እሱን ታሳቢ በማድረግ ነው እንግዲህ እየተሰራ ያለው። ከተሽከርካሪዎች የሚወጣ በካይ ጭስን ጨምሮ ከተለያዩ አካባቢዎችና ፋብሪካዎች የሚለቀቁ ንጥረ ነገሮች በሰው ጤና ላይ ከፍተኛ ጉዳት እንደሚያደርሱ በአዲስ አበባ ፖሊስ ኮሚሽን የጤና ባለሙያ የሆኑት ዋና ሳጅን ደጀን አበበ ተናግረዋል። በሰው ጤና ላይ አየር ብክለት በተለይ ከጭስ ጋር የተያዘው የተለያዩ መርዛማ ጋዞች አሉ። ካርቦን ዳይኦክሳይድ፣ ናይትሮጅን ኦክሳይድ የሚባሉ መርዛማ ጋዞች ናቸው። እነኚህ ጋዞች ወደ አየር ይገባሉ። አየር ሲበከል የሰው ልጅ ስንተነፍስ የምንስባቸው ሊሆኑ ይችላሉ ማለት ነው። ስለዚህ ከጤና አንጻር በይበልጥ ከሬስፓራቶሪ ወይም ከመተንፈሻ አካላት ጤና ችግር ለለንግ ካንሰር ወይም ለሳምባ ካንሰር ሊያጋልጥ ይችላል። ለልብ በሽታ ሀርት አታክ፣ ለስትሮክ እና ለአይን አካባቢ ለእሪቴት ያደረገለ ማለት ነው። ስለዚህ ከዚህ አንጻር ለጤና ጎጂ ነው። ለአየር ብክለት እንደ መንስኤነት የተቀመጡ አሽከርካሪዎች የተሽከርካሪዎቻቸውን ንጽህና በሚገባ ባለመጠበቃቸው መሆኑን የተገለጸ ሲሆን ተፈጥሯዊ የአየር ንብረትን በመበከል በሰው ልጅ ላይ የጤና ችግር ከመፈጠሩ በፊት አሽከርካሪዎች የተሽከርካሪውን ንጽህናና ደህንነት ሊጠብቁ ይገባል። ብዙ ጊዜ የአየር ብክለት የሚመጣው በሰርቪስ አለመደረግ ነው። ያ ማለት ምንድን ነው? ባለ አሽከርካሪዎች ወቅቱን ጠብቀው ሰርቪስ ያለማድረግ፣ ዘይት ቶሎ ያለመቀየር፣ እነዛ ኢንጂኑ ላይ የሚፈጥሩት ነገሮች አሉ። ሁለተኛው ምክንያት ደግሞ የስፔር እቃ ነው። አሁን በሀገራችን ላይ ያሉ ስፔሮች አብዛኛውን ኦሪጂናል ተብሎ የሚመጡት እንዳለ ውሸትና ሎካል ነው። እነዛ ነገሮች የአየር ብክለት እንትን ይፈጥራሉ።
የመጀመሪያውና ዋነኛው ግን ሰርቪስ ነው። እንደምለው ሰርቪስ አለማድረግ፣ ቶሎ ሞተር አለማደስ፣ እነዚህ ነገሮች ለአየር ብክለትና ከመኪና ውስጥ የሚወጡትን ጭሶች እነዚህ ሞር በናፍጣ መኪና ላይ የተፈጥሮ ጭስ አለው በራሱ መውጣት ያለበት። ኤክስትራ ደግሞ የሚወጡ ጭሶች አሉ። እነዛም ከሰርቪሶቹ ጋር አብሮ የሚደመሩ ናቸው። የመጀመሪያው ነገር ሰው ህሊናው ነው። በቃ እኔ ምን ማድረግ መቻል አለብኝ? ተሽከርካሪ ባለንብረት ነኝ። ምንድን ነው ማድረግ ያለብኝ? ምን ማሟላት፣ ምን ማስተካከል አለብኝ ተሽከርካሪ ላይ የሚል ነገር በተገቢው ማየት ያስፈልጋል። በየጊዜው ተሽከርካሪውን ለራስ ደህንነትም ሲባል ህብረተሰቡ ላይ የምናስከትለው ጉዳት አንድ ሆኖ ለራስ ለተሽከርካሪው ደህንነት ረዥም እድሜ አገልግሎትም ሲባል ተሽከርካሪውን በተገቢው በየጊዜው ሰርቪስ እያደረጉ መከታተል ያስፈልጋል። አሁን ለምሳሌ መኪኖች በተለያዩ ነገሮች ይከፈላሉ። ለምሳሌ ኢንጀክሽን መኪኖችና ካርቡሬተር መኪኖች የሚባሉ አሉ። እኔ አሁን ማሽከረክረው ካርቡሬተር መኪና ነው። ኩንቲና ይቆርጣል። ኩንቲና ከተቆረጠ ደግሞ ካርቡሬተር ይበከላል። ካርቡሬተር ከተበከለ ደግሞ ጭስ በጣም ነው የሚወጣው። ስለዚህ ይህን ነገር እኛ ጠዋት ላይ ቼክ ማድረግ አለብን። ሌሎችም አሉ። ለምሳሌ ማስተካከል ያለባቸው ጠዋት ሲነሱ አስተካክለው ጭስ እንዳይበክል አድርገው፣ ዘይት መጨመር ካለባቸው ደግሞ ዘይት ጨምረው። ለምሳሌ ዘይት ከጎደለ ያው ጭስ ማምጣቱ አይቀርም። ስለዚህ ዘይትን ቼክ ማድረገው አሽከርካሪዎች ጠዋት ሲነሱ ዘይት ሞልተው ማሽከርከር አለባቸው። ዘይት ከሞሉት ደግሞ ያው ጭስ ሳያወጣ ማለት ነው። የተሽከርካሪ መለዋወጫ እቃና የነዳጅ ጥራት ዝቅተኛ በመሆኑ ለጤና ጎጂና በካይ ጭስ ከተሽከርካሪዎች መውጣቱ እየተበራከተ በመሆኑ ምክንያት ጥራቱን የጠበቀ ነዳጅን ለመጠቀምና ለማስገባት ከሌሎች ባለድርሻ አካላት ጋር ችግሩን ለመቅረፍ እየተሰራ መሆኑን ተገልጿል። እነዚህ ነገሮች መጀመሪያ ተጣርቶ ካልመጡ በእኛ በሀገራችን አንጻር በጣም ከባድ ጉዳት እንደሚያመጣ የተረጋገጠ ነው። ሁለተኛ በሀገራችን ላይ ያለው ቴክኒካል የሚሰጡ መካኒኮች ስራውን የሚሰሩት በፌክ እቃ ነው። ያ ምንድን ነው? የሚቀርብላቸው ነው። ባለቤትም ሲያቀርብላቸው ኦሪጂናል ተብሎ ቢገዛ ኦሪጂናል ነገር የለም። በጣም ተመሳሳይ እየተደረገ እየተሰራ ነው። ጥራትና ደረጃ መዳቢ አለ፣ ግን አይቶ ታይቶ የሚታለፍ ነገር የለም። ብዙ ጊዜ እነዚህ እቃዎች እኛን እያስቸገሩን ነው። ስለዚህ ዋነኛው ምክንያት እሱ ቢሆንም ሁለተኛ የባለቤት ችግር ነው። ባለቤቶች ሰርቪስ አድርጎ በተባሉበት ሰዓት ቢያደርጉ መኪናን አንደኛ ኢኮኖሚካልም ፋይናንሻልም እንትን ያደርጋሉ፣ ከቨር ያደርግላቸዋል። ቶሎ ማድረጋቸው አለማድረጋቸው ግን ጉዳቱ እየጨመረና ለእንደዚህም ተጨማሪ የአየር ብክለትን የመፍጠር ባህሪ ያመጣል። ስለዚህ እነዚህ ነገሮች ቢጣሩ ቢሰራበት በጣም መልካም ነው። ስለዚህ ሁሉም ተመሳሳይ እየተደረገ የሚመጣውን መንግስት ይህንን አይቶ ከቨር አድርጎ ቢስተካከልበት። በጣም ብዙ ባለሙያ አላት ኢትዮጵያ። ስለዚህ እነዛን ሁሉ ባለሙያ እጅ የሚሰብረው ስፔርቃ ነው። ስፔርቃ ደግሞ ኦሪጂናል ብለህ የምትገዛውን ነገር ፌክ ሆኖ ነው የምታገኘው። እነዚህ ቢስተካከሉ የአየር ብክለቱ እርግጠኛ ነኝ ይቀንሳል። አንደኛ አዲስ የሚሆን አሮጌ የሚሆን መኪና እሚት ሲያደርግ ምንድን ነው ተጽዕኖ ያለው? የነዳጅ ጉዳይ ነው። ነዳጅ ኳሊቲ ካለው ኢሚሽኑ የሚቀንስበት ሁኔታ አለ። ስለዚህ ስታንዳርድ ኤጀንሲ ማለትም ደረጃ መዳቢዎች ይህን በማየት እንዴት የፊውል ንጹህነቱን በማረጋገጥ እነሱ ይሄን እንደሚያደርጉ ከነሱ ጋር እየሰራ ነው የምንገኘው። አዲስም ሆነ ያልተጣራ ነዳጅ ከሆነ እሚት የሚያደርገው ያው የተበከለ አየር ስለሆነ በሱ ላይ መጀመሪያ መሰራት እንዳለበት እየሰራ ነው የምንገኘው። የህብረተሰቡን ጤና ለማወክ በመንገድ ላይ ያለአግባብ ጭስ የሚለቁ አካላት በትራፊክ ህግና ደንብ መሰረት እንደሚያስጠይቅ የነገሩን ኢንስፔክተር ቢኒያም ከበደ ናቸው። ህጉ ምን ይላል የሚለውንም ነገር በደንብ ማየት ያስፈልጋል። ከአካባቢ ብክለት ጋር ተያይዞ፣ ከትራፊክ ደንብ ጋር ተያይዞ ህጎች አሉ የተቀመጡ፣ ሀገሪቱ ያስቀመጠቻቸው ህጎች። ስለዚህ ከብክለት ጋር ተያይዞ በዛ ሊጠየቁ ይችላሉ። ከትራፊክ ደንብ መተላለፍም ጋር ተያይዞ ከፍተኛ ጭስ እያጨሰ ተሽከርካሪ የነዳ በህጉ ላይ የተቀመጣለ። ስለዚህ በዛ ህግ እኛም ለመቅጣትና ለማስተካከል አሽከርካሪዎቻችን ስርዓት እናደርጋለን። ትልቁ ነገር ግን እንደነዚህ አይነት መድረኮች እንደነዚህ አይነት የግንዛቤ መስጫ ሁኔታዎች በሚፈጠሩበት ሰዓት ደግሞ አሽከርካሪዎች እየሰሙ ሁኔታዎች ተሽከርካሪዎቻቸውን ቢያስተካክሉልን ሞር የተሻለ ነው። የዜጎችን ህይወት ለመታደግና ችግሮችን ቀጣይነት ባለው ሁኔታ ለማስተካከል ሞተር አልባ ተሽከርካሪዎችን በማስገባት በኤሌክትሪክ የሚሰሩትን በመተካት ዘርፈ ብዙ ስራዎች እየተሰሩ መሆናቸውን አቶ ዮሐንስ ለማና ወይዘሮ ሙሉ ብርሃን ታሪኩ ገልጸዋል። ሞተር አልባ የትራንስፖርት እንቅስቃሴ ወይም ነን ሞተራይዝድ ስትራቴጂና ፖሊሲዎችን በማውጣት ተግባራዊ እያደረግን ነው። ለምሳሌ በየወሩ
የሳይክል ቀን እየተባለ እንቅስቃሴዎች አሉ። አሁንም ከኮቪድ ጋር በተገናኘ በተወሰነ መልኩ መቀዛቀዝ ኖሮ እንጂ ካር ፍሪ ዴይ ደግሞ ተብሎ እንደዚህ ህብረተሰቡ በእግሩ የመንቀሳቀስ ሳይክሎቹን የመጠቀም ሁኔታዎችን ታሳቢ ያደረገ ስራዎች እየተሰሩ ነው። በከተማዎቻችን ላይም እንደዚሁ እንደሚስተዋለው የእግረኞችና የሳይክል መንገዶች በተሻለ ሁኔታ እንዲሰሩ እየተደረገ ነው። ብዙ የሚቀራቸው ነገሮች አሉ። እሱ በሂደት የሚሰሩ ነገሮች አሁንም እንደተጠበቁ ነው ማለት ነው። ሌላው አሁንም እንደ ሀገር እንግዲህ በሰፊ ሁኔታ የተያዘው የማስ ትራንስፖርት የብዙሃን ትራንስፖርት አገልግሎትን ተደራሽ የማድረግና በዛ ህብረተሰቡ እንዲጠቀም የማድረግ ነው። ምክንያቱም በ10ና 12 ታክሲ የሚሄድን በአንድ አውቶቡስ መንቀሳቀስ የሚችል ከሆነ ብክለቱንም የነዳጅ ብክነቱንም እንደዚሁ መቀነስ የሚቻልበት እድል ስላለ እሱንም ታሳቢ ተደርጎ እንደዚሁ እየተሰሩ ያሉ ስራዎች አሉ። አብዛኞቹ ደግሞ እየተተገበሩ ነው እንግዲህ የሚኖሩት። በቀጣይ እንግዲህ በሀገራችን ላይ ይሄንን የከፋ ጉዳት ከማስከተሉ በፊት ለመቆጣጠር ቀደም ተብሎ እየተሰሩ ያሉ ስራዎች እነዚህን ይመስላሉ ማለት ነው። አዲስ አበባ ላይ አብዛኛው ቪክል በጣም ይበዛል፣ ተሽከርካሪ በጣም ይበዛል። ስለዚህ እዚህ ከትራፊኮች ጋር አያይዤ ማንሳት የምፈልገው እዚህ ላይ አዲስ አበባ ላይ የአየር ብክለት ይበዛል ስንል ከምን አንጻር ነው? ከመኪና አንጻር ነው፣ ከተሽከርካሪዎች መብዛት አንጻር ነው። ይሄ ደግሞ ለምንድን ነው መነሻው? መኪና ብዙ መኪናዎች ዩዝድ የሆኑ ናቸው፣ ብዙ የተጠቀሙት በቃ ዩዝድ የሆነ ስለሆነ ይሄ መኪና ደግሞ በጣም ሲቆዩ ሲሄዱ እሚት የሚያደርጉት አየር በጣም የተበከለ ሊሆን ይችላል። የተበከለም ነው ብለን እንወስዳለን። ስለዚህ በሱ ላይ እንዴት አድርገን እንቀንሳለን? ይህስ ምን መሆን አለበት? ስለዚህ ይሄ ዩዝድ የሆኑት መኪናዎችን ከማስወገድ አኳያ አዲሱ መኪና እንዲገባና በሱ ላይ ከባድ ስራ እንደሚያስፈልግ ነው እየተወያየንበት ያለን። ከተሽከርካሪ በሚወጣ በካይ ጭስ ምክንያት የአየር ብክለትን እንዳይከሰትና በዚህ ሳቢያ የዜጎች ጤና አደጋ ላይ እንዳይወድቅ የአሽከርካሪዎች ጉዳቱን በመረዳት ጥንቃቄ ሊያደርጉ እንደሚገባ ተገልጿል። ተሽከርካሪዎች በየአመቱ ሰርቪስ እየተደረጉ ነው የሚወጡት። በአመት ከላውዶ ሲደረግ ተሽከርካሪ አንዱ ሊታይ ከሚገባው ነገር አንዱ ይሄ ነው ብዬ አስባለሁ። ስለዚህ እሱ ላይ በጣም ጥብቅ ሆነው ቢሰሩልን ተሽከርካሪዎቻችን እዛ ጋር ሼፕ ሆነው ይሄዳሉ። ሁለተኛው ከነሱ አልፎ የሚመጣ ነገር ደግሞ ካለ በየመስመራችን ላይ የትራፊክ ፖሊሱ በጤና ላይ የሚከሰት ችግር አለ፣ በማህበረሰብ ጤና ላይ የሚከሰት ነገር አለ በሚል በጣም አንድ ትልቅና ወሳኝ ባለድርሻ አካል ነው የትራፊክ አካሉ። እሱ ላይ በጣም ጥብቅ ስራ መስራት ያስፈልጋል። በተለይ በተለይ አየር ብክለትን የሚቆጣጠር አካል አለ። እነዚህ አካላቶች በጋራ በመሆን ኃላፊነታቸውን የማይወጡ አሽከርካሪዎች በተገቢው የመቆጣጠር ስርዓት የማስያዝ ግንዛቤ በአመለካከት ነው። ሰው መለወጥ የሚችለው በቁጥጥር ብቻ አይደለም። ግንዛቤ ላይ መሰራት የሚገባቸው ነገሮች በተገቢው ሲሰሩ ማህበረሰባችን እየነቃ እያወቀ ሲመጣ ከድርጊቱ ይቆጠባልና ስራዎች መሰራት መቻል አለባቸው። እነሱ ያው ማድረግ ያለባቸው ሰርቪሳቸው ነው። የሚያወጡት ገንዘብ እላፊ ነው። ሰርቪስ አለማድረግ ሞተር ቢፈልግበት ሰርቪስ ባለማድረግ የሚመጡ ነገሮች በአጭር ጊዜ ረጅም ጊዜ ሊጠቀምበት የነበረውን መኪና በአጭር ጊዜ ይቀጨዋል። ምክንያቱም ሰርቪስ አለመደረግ፣ ዘይት አለመቀየር፣ ነዳጁን ፊውል ኮንሴፕሽን አለመጠበቅ፣ እነዚህ ነገሮች የነዳጅ የአየር ብክለትን ያመጣሉ። ስለዚህ እነዚህ ነገሮች ከቨር ቢያደርግ ለባለቤቱ ትልቅ ጥቅም ነው። ያው የአየር ብክለቱ በጣም ነው የሚጎዳው፣ ለአሽከርካሪዎችም በቃ ለአኗሪው በጣም ነው የሚጎዳው። ለምሳሌ ቁመው የሚውሉ መኪኖች ተነስተው ወደ ስራ ሲሄዱ በጣም ነው አየር የሚበክሉ። ይህም ለእይታም ራሱ ይጋርዳል፣ አይደለም ለኦክሲጅን ንጹህ አየር ለማስወጣ ቀርቶ ለእይታ የሚጋርዱ መኪኖች አሉ ጭስ የሚወጣቸው። እነዚህ መኪኖች ደግሞ ያው ባይንቀሳቀሱ ወይ ቢታደሱ ወይም ደግሞ ስራ ቢያቆሙ መልካም ነገር ነው ብዬ ነው የማስበው። ከአየር ብክለት ጋር ተያይዞ የሚመጡ ማት ነገሮች አሉ። ከጤና አንጻር ቅድም እንደጠቀስነው ሆኖ ከጤናም ውጭ አካባቢ አየራችን አሲድ ሬን የሚባል አለ። ለተለያዩ ለጎርፍ አደጋ፣ ኦዞን መሸንቆር አየር ብክለት ሲባል ሰፋ ያለ ነገር ነው። ክላይሜት ቼንጅ ያመጣል። ክላይሜት ቼንጅ ካመጣ ደግሞ ከሰው ጤናን፣ ከኢኮኖሚ፣ ከማህበራዊ ቀውሶች ሊያመጣ ስለሚችል ስለዚህ ሁሉም አካላት ትኩረት ቢሰጠውና ወደ መፍትሄ ቢወሰድ የሚል መልእክት አለኝ ማለት ነው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በዛሬው ቅኝታችን ከተሽከርካሪዎች በሚወጣ በካይ ጭስ ምክንያት በሰው ጤና ላይ የሚያደርሱትን ጉዳቶች አስመልክቶ ያቀረብንላችሁ ዝግጅት ይህን ይመስል ነበረ። አሽከርካሪዎች ለአየር ብክለት ምክንያት የሆኑ የተሽከርካሪውን የቴክኒክ ችግር በማስተካከልና የሚመለከታቸው ባለድርሻ አካላትም ችግሮችን ለመፍታት ትኩረት ሰጥተው ሊሰሩ ይገባል እያልን ዝግጅታችን አበቃን። ሰላም።
Second, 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 second,